የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን መጋቢት 25 ለ26 ከንጋቱ 11 ሰዓት ተኩል ጀምሮ በምስራቅ ወደጋ ዞን ጉዳያ ቢላ በተባለው አካባቢ ወይም በወረዳው የስላሴ ቤተክርስቲያንን የታጠቁ አካላት አውድመውታል አቃጥለውታል በርካታ ንጹሃንም መግደላቸውን የሚያሳይ መረጃ ነው ደረሰን። ይህን ጥቃት እየፈጸሙ ያሉት የአካባቢው ነዋሪዎች እየገለጹት እንዳለው በኦነግ ሸኔ በተባለው ቡድንና በስንቅና ትጥቅ አቀባዮቹ በተባባሪዎቹ በኩል መሆኑን ነው እየገለጹልን ያሉት። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንግዲህ ከንጋቱ 11 ሰዓት ተኩል ጀምሮ በተከፈተው ተኩስና እስከ 5 ሰዓት በቆየው እስካሁን በደረሰን መረጃ መሰረት 8 ተገለዋል። 6 የሚሆኑ ሴቶች ናቸው አብዛኞቹ ታግተው ተወስደዋል። ወደ 5 የሚሆኑ ሰዎች ደግሞ መቁሰላቸውን የሚያሳይ መረጃ ደርሶናል። ከቆሰሉት መካከል ደግሞ የስላሴም ቤተክርስቲያን ወይም የገዳሙ አስተዳዳሪ የሆኑት ቄስ ተመስገን መንግስቱ ይገኙበታል። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ከቀኑ 7 ሰዓት አካባቢ 8 የሚሆኑትን ንጹሃን ስርዓተ ቀብራቸውን ፈጽመው እየተመለሱ መሆናቸውን የሚያሳይ መረጃ ደርሶናል። ሌሎችንም የማፈላለግ ስራ እየሰሩ ይገኛሉ። በርካቶች በረሃ ውስጥ ገብተዋል ተሳደዋል። ያው እዛው ከነቤቱ የተቃጠሉ ሰዎችም እንዳሉ ንጋት ላይ እንግዲህ ሰው በተኛበት ሰዓት ነው የጥቃት የተፈጸመውና ቤታቸውን በሩን በመዝጋት ያቃጠሏቸው እንዳሉ የሚያሳይ መረጃ ነው ደረሰን። እዛው ቤተክርስቲያኑ ላይም ደግሞ ቤተክርስቲያኑን ሲያቃጥሉ ያገኙአቸውን ሰዎችን መተዋቸዋል። የሞቱም አሉ የቆሰሉም እንደዚሁ። ስለዚህ አሁን በፍለጋ ላይ ናቸው ያሉት። የሚገርመው ነገር እስካሁን ከቀኑ 7 ሰዓት ድረስ አንድም የመንግስት የጸጥታ መዋቅር አልደረሰልንም የሚል ነገር እጅግ በጣም አሳዛኝ የሆነ ነገር ነግረውናል። ከጧቱ 11 ሰዓት ተኩል ጀምሮ እስከ 7 ሰዓት ድረስ ምንም አይነት የጸጥታ መዋቅር አልደረሰም። የአካባቢው ነዋሪዎች ናቸው ራሳቸውን ለመከላከል ጥረት እያደረጉ ያቆዩት አልቻሉትም። እጅግ በጣም አሰቃቂ የሆነ የወንጀል ድርጊት ነው የተፈጸመው። ሴቶችንም አግቶ መውሰዱን የሚያሳዩ መረጃዎች ደርሰውናል። አድራሻቸው ያልታወቁ በርካቶች ናቸው። ይህም በተመለከተ እንግዲህ ሀዘንተኞቹን በቀጥታ ስልክ መስመራችን አግኝተን ምናነጋግር ይሆናል። እናንተም እንድትከታተሉን በአክብሮት እንጠይቃለን። አባይ ዞዱ አብራችሁ ቆያለሁ። አሁን ስርዓተ ቀብር ፈጽማችሁ እየተመለሳችሁ ነው? ስምንት አስከሬን አሁን አግኝታችሁ ቀብራችሁ እየተመለሳችሁ ነው ያላችሁት? አንድ ላይ ቀብረን ነው ያለ ነው። ባንድ ጉድጓድ ነው የቀበረን። አስትል እንደምን አላችሁ? በጣም እናመሰግናለን። ያው የደረሰውን በደል ሁላችንም ሰምተናል። እርሶ እንግዲህ የቄስ ተመስገን መንግስቱ ቤተሰብ መሆኑን የነገሩን፣ ያው ቄስ ተመስገን ደግሞ ቆስለዋል የሚል ነገር ተነግሮናል። ያው በርካቶች መገደላቸውና መቁሰላቸውን ሰማን። እስኪ እናንተ በቦታው ላይ ያላችሁ ሰዎች አጠቃላይ የሆነውን ነገር ለአድማጭ ተመልካቾቻችን አስረዱ። ያው እንግዲህ ያለው ህዝቡ አሁን መጥቷል። አጠቃላይ በግራቀኝ ያለው መጥቷል። እና ያው እንግዲህ በፍለጋ ላይ ነን። አሁን አስከሬን ፍለጋ ላይ ናችሁ? አዎ። ያው ከሌሊቱ ከማድረጊያው ሊንደት ከቻሉ ብናምን የገበሬ አቅም የለውም። ሲሮጥም ምን እንጂ ሲታኮትም ነው የሞቱት። እንደገና ቤቱ ላይ ቤቱ ላይ እያስገቡት ያቃጠሉ። ስላሴ ቤተ ክርስቲያን ነበሩ እርሶ? አዎ እዚያው ነኝ። እዛው ከነበሩ መተው ጥቃቱን እንዴት ፈጸሙት የሚለውን ያስረዱን እስኪ። ያው በመጀመሪያ ትይተቆጡ ከዛ በኋላ መጡ ብለን እንትንትንል ቁማታ ስንፍና ደረሱና ቤተ ክርስቲያኑን ዘለው አካሉ። አሁን ድረስ ያገኛችሁት አስከሬን የስንት ሰው ነው? አሁን ደግሞ አንድ ተገኝቷል እየተባለ ነው። ወደ 7-8 እየተገኘ ነው መሰል። 8 አስከሬን ተገኝቷል? አዎ። እስካሁን ባለው 8 የ8 ሰዎችን አስከሬን አግኝታችኋል? አዎ። የደብሩ አስተዳዳሪ በጣም ተጎድተዋል እሳቸው? አዎ። ግንጭላቶች ላይ ነው የተመታ። አሁን ወደ ህክምና ተወስደዋል እሳቸው? አዎ እየሄደ ነው። እስካሁን የተገኘው የ8 ሰው አስከሬን ነው ብላችሁኛልና የማን የማን ነው ይታወቃሉ? ስማቸውን እስኪ የምታውቋቸውን ንገሩን።
ቦሰና አስማማው እሺ አዎ ሌላ ደሳለኝ ሰው አለኝ እሺ ነጂቱ አጣናት እንግዲህ ስሟን ሲቆይ እኮ ጎሹ እሺ አዎ ከታልጅ ነው የማልጅ የ እሺ ቀደም ሲል የነገሩኝ ነው ህፃን ልጅ አሉኝ የቅድሙን ማለት ሆኖ ሁለተኛ ነው ታዲያ የቅድሙ የማን ነው አዲያ ነጭ ፓፖ አይ ያው ሌላ ነው የደሳሌ ሰው አለ አዎ እሺ ሌላ ሸጋ ያስማማው እሺ ያ ማን ነው ሌላ ማን ነው ያ አዳነች ፓፖ አዳነች ባቡ እሺ አሁን የጸጥታ መዋቅር ደርሶላችኋል? መከላከያ ደርሶላችኋል? እስካሁን አልገባም? ምን በጎን ገና በጉዞ ላይ ናቸው እየተዋጉ ነው አሁን ስራ አልፈቱም እነሱም እኛም ምንድነው ወጣ ገበያ ያለ ነው ፈርተን ማይደረሰልን ለእናንተ አልደረሱላችሁም የት አካባቢ ነው ታዲያ ተኩሳለው ወባንች ምትባል ቦታ ደዚያ ነው ደርሷል የሚባል ወድኛል ደረሰልን አሁን 7 ሰዓት ነው የእናንተ ደግሞ ከንጋቱ 11 ተኩል ጀምሮ ነው ተኩስ የተከፈተባችሁና እስካሁን እስከ 7 ሰዓት ድረስ የደረሰ አካል የለም ነው የምትሉኝ አዎ ያው እንግዲህ ሰውልክ እሺ በጣም እናመሰግናለን የተከበራችሁ ነው ተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን አሁንም ከአካባቢው ሌላ ኗሪን በቀጣይ ስልክ መስመራችን እናገኛለን እንድትከታተሉን አሁንም ባክብሮት እንጠይቃለን ጤና ይስጥልን እንደምን አሉ እግዚአብሔር ይመስገን እስኪ አካባቢው ላይ የተፈጸመው ነገር ለአድማጭ ተመልካቾቻችን አብራሩ እሺ አካባቢው ላይ የተፈጠረው ችግር በቃ ካለው እስከ ጧቱ እስከ 5 ሰዓት ባለው ያው በውጊያ ላይ ነው ያለው አሁንም ቢሆን ያው በህዝቡ የፈለካሉ በሶስት ቀበሌዎች አገር በቃ ባሉት ላይ በቃ እስካሁን ድረስ ውጊያ ላይ ነው የደረሰውን ጉዳት በተመለከተ እስኪ አብራሩ የደረሰው ጉዳት ከአንድ ቤተክርስቲያን አንድ ደብር አገር በሙሉ ተቃጥሎ ያው ህዝቦችም እሳት በልቷቸዋል ያገኘናቸው 8 ሰዎች ናቸው የተበከረው ሁሉም በቃ ያለ ህብረተሰብ እሳት ነው ያለው ጉዳያ ቢላ የሚባል አካባቢ ስላሴ ቤተክርስቲያን አዎ ውባንች ደግሞ አዲ ደንጎሮ ወረዳ ቀበሌ ነው ውባንች ላይ ያው የከተማ ቤቶች ለሰዋል ምንሻ በሙሉ ያው ተቃጥለዋል እነሱም ያው ተገሏል በሶስት በአራት ቀበሌ ወረዳ ገሮች ነው በቃ የተላከቱ እስኪ የጉዳያ ቢላውን ይንገሩን ያኛውን አግኝተናል እኛ አሁን የቸገረን ተጨባጭ መረጃ ስጡን ስለ ጉዳያ ቢላ አካባቢ የተፈጸመ ስላለው ነገር የሞቱት ሰዎች ምን ያህል ናቸው? እስካሁን ባላችሁ መረጃም የቆሰሉስ አድራሻቸው ያልታወቁ ስለሱ ንገሩንስ? አድራሻቸው ያልታወቁ 6 ሰዎች ናቸው። የቆሰሉት 5 ሰዎች ናቸው። 5 ሰዎች አሁን አስተናቸዋል አልተጨረሱም። የተገደሉትስ? የተገደሉት እና አሁን ቀብረናል። አሁን ቀብር ላይ ነው ያለነው። እዛው ላይ እየቀበርነው። ምን ያህል ናቸው? 8 ናቸው። 8 ናቸው? አው ከመንተናቸው ተቀበሩ ከሳቶች ያገኘናቸው በጥይትና በካራ የታረዱት ናቸው እንጂ ሳትሩ ተብለው ነው ሳት የበላቸውም በርካታሉ ማለት ነው ያልታወቁ በጣም ያልታወቁ ሳት የበላቸው ሰዎች በጣም በርካታ ናቸው ያው አንድ ቤተክርስቲያን ነው በቃ ቤተክርስቲያኑ ተቃጥሏል ቤተክርስቲያኑ ውስጥ የነበሩ ናቸው ደዛ የተቃጠሉት ወይስ ውጭ ላይ ያሉትን በሌላ ቤት ላይ ያሉት ነው የተቃጠሉት ቤት ላይ ያሉት ናቸው ቤተክርስቲያን ውስጥ ያሉትንስ አሁን ያገኛችኋቸው እነሱ ያው ወደ ክምና ላይ እንደሄዱ ወደ ተፈረ ቦታ አንስተው እንደሰለናቸዋል ገና ወደ ክምና ማለቱ እንግዲህ ያቱ ማይቀር አላክ ሲቃጠል ቤተክርስቲያኑ ሲቃጠል በቤተክርስቲያኑ ውስጥ የነበሩ ሰዎችስ የተጎዱ እነሱ የተፈጠረው እና አልተቀረሱም ታናቸው ቆስለው ወደ ክምና ተልከዋል 5 ሰዎች ናቸው ወደ ክምና አይሄዱም
አሁን አካባቢው ላይ ያለው ሁኔታ ምን ይመስላል? ተኩስ ቆሞ አለ አይደል? ተኩስ ላይ ለተወሰነ ሰዓት ህዝብ ደርሶልናል። በቃ በቃ ስለደረሰ አሁን ትንሽ ጋር ሆኖ ገብተዋል። ያካቸውን ተውተዋል። ህዝብ ደረሰላችሁ? ከየት አካባቢ መጣ ህዝብ? ህዝቡ የኛው ነው። በቃ ህዝቡ በእኛ ሲመጣላቸው ህዝቡ ሲመጣ በቃ ሴት አምስት ሴት ይዘው ወጥቷል። ሴቶችን ይዘው ወጥተዋል። አምስት ሴት አግተው ወስደዋል። ይታወቃሉ? የታገቱትን ሰዎች የምታውቋቸው አላችሁ? አሁን እርስዎ በነገሩን መሰረት አምስት ሰዎች ቆስለዋል። አሁን ያገኛችሁት ስምንት ሰው ተገለዋል። ከዛ ደግሞ አምስት ታግተው ተወስደዋል። ይሄን ነው የሚመስለው። አዎ፣ የሌላ ደግሞ ስድስት የሚሆኑ አድራሻቸው ጠፍቷል ያላችሁን ከነዚህ ከሴቶች ጋር ጨምራችሁ ነው? አዎ። በጣም የሚያሳዝን ነገር ነው። በአጠቃላይ የጸጥታ መዋቅሩ እስካሁን አልደረሰልንም ብለውኛል። እውነት ነው? የጸጥታ መዋቅሩ አልደረሰም። ይመጡም ይረዱን አልቻሉም። አይረዱም እነሱ ያው ሚረዱን አይደሉም እነሱ በቃ እነሱ ናቸው ያሰጉልኛል። እንዴት ማለት እስኪ አብራሩት። በቃ እነሱ ናቸው እኛ በጣም ያፈሩና ከማካከል ላይ በቃ እነሱ ናቸው ሊደርሱልን አልቻሉም። በቃ አልደረሱልንም። አሁን ከዚህ ላይ አልደረሱም። እየደረሱላችሁ ስላልሆነ ነው እንደዚያ ያሉት እንጂ በአጠቃላይ ወደ ውባንች አካባቢ ተኩስ አለ ሄደዋል የሚል ነገር ሰምተናል። እናንተ ደግሞ አሁን ከቀኑ 7 ሰዓት እየሆነ ነው። ውባንች ላይ ሄደዋል ተብሏል። ውባንች ላይ ሄደዋል ተብሏል። እዚህ አልደረሱልንም እና በዚህ መቋረማ ምትባል ሀገር አለች። በዛ ያሉትን አሁን የሞቱትን አናውቅም። አሁን በዛም እየተታፈሰ ነው እስካሁን ነበር። እሺ፣ በጣም አሁንም አልበረደም እየተታፈሱ ነው። ውባንች አካባቢ ያለው ነው በገዳሚት ማርያም? አዎ፣ ገዳሚት። ገዳሚት ማርያም አካባቢ አሁንም አለ ተኩስ? አዎ። ዛይ ከተማ። እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥል። ሌላ መናገር ይችላል? አጠገቦ ሄሎ፣ ሄሎ፣ እንደምን አሉ? እስኪ የተፈጠረውን ነገር ለአድማጭ ተመልካቾቻችን ያስረዱልን። ምንድን ነው የሆነው? ዛሬ ያጋጠማችሁን ነገር ያለውን ሁኔታ እስኪ አብራሩ። ጥባቱ እንግዲህ በአስራ ሁለት ሰዓት ላይ ነው የተጀመረ። ይቀጥሉ። ከዚያ ተኩስ እነሱ ከፍተው እንዳን እንደተኛ ሰው ቤቱን እየዘጉ ሰው እንዳን እንደተኛ ቤቱን እየዘጋ ቤቱን እየዘጉ እንዳን ያቃጠሉት ሰውን በሙሉ። በዚያ ላይ ደግሞ የተረፈው በቀጀራ ያንን ደግሞ በቀጀራ መጠው ደግሞ በሳት ከተውታል ሁሉን። አሁን እሳቱ ተርመጠመጠ ውስጥ እያወጣነ ሽተው አላስተገነ እያለ እየቀበርነ ነው ያለን። አሁን መንግስትም አጣ ነው የሚጠይቀንም አጣ ነው። አሁን ቤተ ክርስቲያኑ ላይ የነበረውን ጥቃት እስኪ ንገሩን። ቤተ ክርስቲያኑ ላይ ነው አሁን ያለ ነው ምንቀብርም። ቤተ ክርስቲያኑ ነው አሁን ምንቀብራቸው። በቆደሮ ነገር በሸራ እየሰበሰብነ በጣም ያሳዝናል። በጣም ያሳዝናል። ስላሴ ቤተክርስቲያንን አቃጥለውታል ሙሉ በሙሉ? አዎ፣ ያው በእናቱ ቢቀር በወዲያኛው መቋረቢያው እናት ምን አቃጥለው የቀረው ወዲህ በኩል ያለው ቀብር ምናምን ሁሉ ተቃጥሏል። ብቻ ላይ ዋናው ቤተክርስቲያኑ በጣም አልተቃጠለም። በጣም ያሳዝናል። የጸጥታ መዋቅር ወይም መከላከያ እስካሁን ድረስ አልደረሰላችሁም? አሁን 7 ሰዓት ሊሆን ነው። አልደረሰልንም። ግማሹም ውባንች የሚባል ከተማም ራሱ ተቃጥሏል። ሰውም ሞቷል። ወደ ስንት ሰው መቋርማ ገዳሚት ማርያም? አዎ፣ ገዳሚት ማርያም ይባላል። እዛ አካባቢም አለ ተኩስ? አለ አለ፣ እስካሁን አለ ተኩሱ። እስካሁን አልበረደም። በቅርብ ሰዓት ነው የጀመረው ወይስ እንደ እናንተው ጠዋት ነው? ጠዋት ነው እንደኛው ነው የተጀመረ። በሶስቶች ቦታ ላይ እንደኛው ነው የተጀመረ። ምን መልእክት ታስተላልፋላችሁ? እስኪ ምን መልእክት ታስተላልፋላችሁ? እኛ ህግ ይደረስልን። በቤታችንን ቤተሰቦቻችን በመንገዱ የተረፉት ወደፊት እየሄዱ ነው። በቃ መንግስት ደርሶ ቤተሰባችንና ልጃችን መኪና ተልኮልን እንዲነሳልን ነው የምንፈልገው። እኛ በቃ ቤቶች ስለጨረሱን በቃ መኪና ተልኮልን በቃ ህዝባችንን እንድናነሳ ነው መሆን ያለበት።
በጣም እናመሰግናለን። እናስተላልፋለን እንግዲህ ፈጣሪ ከእናንተ ጋር ይሁን። እግዚአብሔር ያጽናችሁ። ሰላም። ራችሁን የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት መጋቢት 26 ቀን 2013 ዓ ም በአቢደንጎሮ ወረዳም ሆሮ ጉድሮ ዞን ማለት ነው ጎርቴ ቀበሌም ልዩ ስሟ ውባንች በተባለች መንደር ጥቃት ተፈጽሟል። በዚህ ጥቃትም 6 ሰዎች ህይወታቸው አልፏል። የቆሰሉ ከ10 በላይ እንደሆኑ እየተገለጸ ነው። በርካታ የሚሆን ሀብት ንብረት ወድሟል። እንግዲህ ይህንን ጥቃት እየፈጸሙ ያሉት አካላት እነማን ናቸው? ይህን ጥቃትስ ማስቆም ለምን አልተቻለም? የሚሉ ጥያቄዎችንም እናነሳለን። ያው ቀደም ብሎ ከንጋቱ 11 ሰዓት ተኩል ጀምሮ በጉዳያ ቢላ በተባለው ወረዳ ምስራቅ ወለጋ ዞን ማለት ነው በዛም የስላሴ ቤተ ክርስቲያንን አቃጥለዋል። እዛው የነበረው ምዕመናንንም ጥቃት ፈጽሞባቸዋል። በርካታ የሚሆኑ መቁሰላቸውና መሞታቸው ተገልጿል። እስካሁን ባለው መረጃ 8 ተገልለዋል። ወደ 5 የሚሆኑ ደግሞ መቁሰላቸው ተሰምቷል። 6 የሚሆኑ ደግሞ ታግተው መወሰዳቸውን የሚያሳይ መረጃ ደርሶናል። እንግዲህ ፍለጋው ቀጥሏል። አብዛኛዎቹ የጸጥታ መዋቅር እንዳልደረሰን የነገሩን በተለይ ስላሴ ላይ። በዚህ ደግሞ በውባንቺ ወይም አቢደንጎሮ ወረዳ ጎርቴ ቀበሌም ያለው ሁኔታ ምን እንደሚመስል በቀጥታ ነዋሪዎችን የምናነጋገር ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ? ደህና ነን፣ ደህና ነን። እስኪ ዛሬ ከጧቱ 1 ሰዓት አካባቢ ጀምሮም በሆሮ ጉድሮ ዞን አቢደንጎሮ ወረዳም ጎርቴ ቀበሌ በተለይ ውባንቺ በተባለው መንደር ወይም ጎጥ የተፈጸመውን ጥቃት እንዴት ትገልጹታላችሁ? እኛ ጋር አሁን ጎርቴ ቀበሌ ውባንቺ ቦታ ላይ ንጋቱ 1 ሰዓት አካባቢ ነው የጀመሩት እና በዛም በጥቃቱ ላይ ከባድ ጥቃት ነው ተኩስ የተከፈተብን። እዛም በተኩሱ ስድስት ንጹሐን ዜጎች ሙተዋል። እነሱም ያው 3 ሚኒሻ ሲሆኑ ሌሎቹ ታጣቂ ናቸው። ያው ህይወታቸው አልፏል። አንዷ ሌሎቹ አርሶ አደሮች ናቸው። ሌሎቹ አርሶ አደር ሚኒሻ ናቸው፣ ተነፋፈ ታጣቂዎች ማለት ነው እኮ። ሌሎቹ በሚኒሻ ውስጥ የታቀፉ እና እንዲሁ ጀሌዎች በሚል መግለጽ እንችላለን። ሌሎቹ 3 ጀሌዎች ናቸው፣ 3 ግን በመንግስት መዋቅር ውስጥ በሚሊሻነት የታጠቁ ናቸው ነው። እነሱ 3 በሚሊሻ በመንግስት የታጠቁ ናቸው እና በዚህ መካከልም ያው በቃ በጣም በከባድ ሁኔታ ሀብት ንብረትም ወድሟል። ሴትና ህጻናትም በቃ በአብዛኛው የገቡበትም አሁን ማንም ቤተሰቡን ያገኘ የለም። በቃ በከባድ ሁኔታ ላይ ነው ያለው ማለት ነው ነገሩ። የተገደሉትን መካከል አሁን በቃ በዝርዝር 6ቱን ልነግርህ እችላለሁ። እሺ ቀጥሎ እስኪ። አንደኛ ኮማንደር ሁሴን አደም፣ ሁለተኛ ሽኩር ሙሐመድ፣ ሶስተኛ ሙሐመድ በላይ፣ እሺ ከዛ የሱፍ ሙሐመድ፣ አህመድ ዱባላ፣ ከዛ ኑራ ሀሰን። በአካባቢ ወጣት ለመኖራቸው ማስረጃ ቢሆን በተወርዋሪ ጦር የተወጋች ናት ማለት ነው። ወይዘሮ ኑራ ሀሰን ወይዘሮ ኑራ ሀሰን ልጇ ደግሞ አሁንም ሉባባ መካ መሐመድ ትባላለች። እሷን አርድዋት ነው የሄዱት ማለት ነው። ዘንድሮ ያገባች ልጅ ናት እሷ ማለት ነው። ሙሽራ ናቸው፣ ሙሽራ ናት። እሷን በአርድዋት ነው የሄዱ። ከዚህ ሲቀጥል ግን ማንኛውም ያው የቆሰለ ደግሞ በስማቸውንም እንትን በአለማት በፍጥነት ወደ ሆስፒታል ስለተላኩ 10 ሰዎች ያው በከባዱ እየቆሰሉ ከባድ ሁኔታ ላይ በቁስል ስለሆኑ ሄደዋል ማለት ነው። ወደ ጤና ተቋማት ተወስደዋል። ወደ ጤና ተቋማት ተወስደዋል ማለት ነው። ሰዎች ያው በከባድ ሁኔታ ተቆስለዋል። እዚህም በተረፈ ደግሞ እንደገና ሲቀጥል በከባድ ሁኔታ ወንድሞቻችንም ያው ማዝዣ እየወጣባቸው እየታደኑ ለአማራ ታጋ ያላቸው ለአማራ ድምፅ እየሆናችሁ ነው ተፈናቃይ ወገን ትለያላችሁ ወይም ደግሞ ዞሽን የመጣ በዚህ ያህን በማለት መረጃ ፈራሽ በሚባል ማማድ ወጥቶባቸው ብዙዎቹ የት እንዳሉ አናቅም ማለት ነው። ምን ያህል ናቸው አሁን የታሰሩ እንዳሉ እናውቃለን። ወደ 4 የሚሆኑ መታሰራቸው እናውቃለን። ሌሎች እነዚህ አራት ታስረው ሲሄዱ በአንድ አቅጣጫ 5 ወንድሞቻችን ሲወጡ ታዩ። በቃ በዛው ደብዛቸው ጠፍቶ ነው የቀረ። አሁንም ደግሞ ላይ በከተማ በዋና በወረዳው ከተማ ሰባቶች አሁን ጊዜ ሲወጡ ታይተዋል። የት እንደገቡም አይታወቅም ማለት ነው። በጠቃላይ 12 ወንድሞቻችን የት እንዳሉ አናቅም። 14 ናቸው። 7 ሰባትና 5 ናቸው። 12 አሁን የት እንዳሉ የሞቱም የሚኖሩም አናቅም። ከአቢደንጎሮ ከተማና እንደገና ደግሞ ከዛ ውባንች ጎጥ ላይ አዎ፣ እነዚህ የት እንዳሉም የኖሩም የሞቱም እስካሁን ድረስ ያው መረጃ የለም። ያው እንዲጠፉና እንደሚፈለጉ ነው የምናውቀው ማለት ነው። ከዚህ በተረፈ አሁን ከ250 በላይ ዜጎች በቃ ንጹሐን እናትና ህጻናቶች
20 ኪሎ ሜትር በእግራቸው እየተቆራረጡ ወደ ቱልካና እየተመሙ ነው ያሉ። አብዛኛው ደግሞ አሁንም እየተመሙ በድንጋጤ የተነሳ ብዙዎቹ አምራቾች ይጣ ተመንገድ ላይ ወርቀ የቆሩናቶችም አሉ አሁን ማለት ነው። መንግስትም ምንም የመንግስት አካል ማን ነው ይሄን ጥቃት እየፈጸመው ያለው? ግን እስኪ እናንተ በአካባቢው ኗሪዎች ናችሁና የምታውቁት የምትሰሙት እንደው ማን ነው ይሄን እያደረገው ያለው? ይሄን የሚያደርገው መጀመሪያ ስሙ ታፔላው ያው ኮኔክሽን ነው ማለት ነው። ታፔላ ነው ታፔላ ኮኔክሽን ነው። ግን በአብዛኛው በአይናችን በተጨባጭ እናያች የአካባቢው ኦሮሞ ወጣቶች ተወራሪ ጦርነት የታገዘ እና ሲቀጥል ደግሞ የአካባቢው ሊንዳይሎች ያው ይህን ጥቃት በታማኝ በተጨባጭነት እየሰሩት ያሉ ናቸው። ኦሮሚያ ልዩ ኃይሎች ማለት ነው። አብረው ይህንን ጥቃት እየፈጸሙ ነው ወይስ ራሳቸው ነው? አብረው በትክክል እየፈጸሙት ነው። ለዚህም ደግሞ በበቂ ማስረጃ በባለፈ 22 አካባቢ ነው እንደዚህ 24 የሆነ ወንድማችንን አቤ ደንጎሮ ዋና ከተማ ላይ በተራራ ፀሐይ በሁለት እየተመጡ ሆስፒታል ይገኛል አሁንም ራሱ። ለዚህ ማስረጃ የሚሆን ማለት ነው ተማሪው ልጅ 12ኛ ክፍል ተማሪው በጥይት ሁለት እየተደብደቡ አርማቸው ታመኖር ለዚህ ማስረጃ አርኛ ልጅ ላይ አማራ ላይ ከባድ ጥቃት እየተነዘረ መሆኑ ለዚህ ማስረጃ። ብርሃኑ ተስፋ ያረጋ የሚባለው ልጅ ማለት ነው። ብርሃኑ ተስፋ ያረጋ እና ከዛ በሌላ ቦታም እኮ ጥቃት አለ። ግዳያና ወረዳም ባለፈው የካቲት አካባቢ ብዙ ጨፍጭፈዋል። እንደዛ አይነት ከሆነማ በዛ በኩል የፈጸሙት ጥቃትም አለ። 7-8 ሰዎችን ገለዋል። 31 የሚሆኑ ባለሀብቶችንም አስረዋል፣ አቁስለዋል ብዙዎችንም። እና አሁን ይሄንን በተጨባጭ እየሰሩት ያሉት የኦሮሚያ ልዩ ኃይል አባላት ናቸው ብላችሁ ምታምኑት እናንተ? ምልክቶችንም ያሳዩት እሱን ነው። እኛ ምንም ጥርጥር የለውም። ሌላ እንደ ስሙን ሸኔ ተውል ለኛ መሰራሪያና ለህግ ማስተባበያ ሊያቀርቡት እነሱ ቢችሉም እኛ በመቶ የምናምነው የኦሮሚያ ልዩ ኃይል እንዲወጋንና የክልሉ መንግስት እያወጀብን መሆን ከዚህ ጋር ተረተናቀናል። ይሄ ኃይልስ ቢሆን በእነሱ ቁጥጥር ስር ቢሆን ምን ይታወቃል? ይህን ኃይልም እኮ እነሱ ናቸው አደራጅተው እየላኩ ንጹሐንን የሚያስጨፈጭፉበት ለዚህ ተግባር ብሎ የተደራጀ ነው የሚሉ ደግሞ አሉ። እና ከእነሱ ጋር አብሮ መልካም ግንኙነትና እንዲያውም ስንቅም ትጥቅም የሚያቀብል በመኪና ነው እየተሽከረከሩ ጥቃቱ የሚፈጽሙት የሚል ነገር አለ አይደለም? ታጣቂ ቡድን የጫካ ያለ ከሆነ እንዴት ሊሆን ይችላል? እንግዲህ በተሽከርካሪ ሆኖ እዚህ አካባቢ ላይ ይሄን ያህል መኪና ሰው መጥቶ ሸኔ ወነግ ሸኔ የተባለ ቡድን መጥቶ ተደፍቷል ይባላል። ግን ደግሞ በመሃል ከተማ አድርጎ በመኪና አድርጎ ነው የሚሄደውና ይሄ እንዴት ሊሆን ይችላል? አይ ለዚህ ደግሞ አሁንም ማስረጃ የሚሰጠ ነገር በተከታታይ ሆነም ማለት ነው። አሁንም ባለፈም ያው ተዘግቧል እነዚያ 3 ሰዎች ተገደሉበት እንትና ከስካላዱ ጎጥ ላይ እኔ በሬ ታርዱላችሁ በተጨባጭ ቤቱም ስፋቱ የሆነ ባህር ዛፍ ነው። አማራዎች ቤት ወጣ ባለ ባህር ዛፍ ውስጥ የተሰራ ቤት አለና በትልቁ ቤት የተሰራ ነው። እዛ ውስጥ እኔ በሬ ታርዱላችሁ ሲመገቡ ያየሁበትን ሰዓት አለኝ። ይሄ ደግሞ በዛን ሰዓትም የሄደው አምቡላንስ አዲስ የወጣ አምቡላንስ ነው ታግዞ ሲሄድ ያየሁት ማለት ነው በአይኔ በተጨባጭ። እና ስለዚህ እኛ ሸኔ ባይሉንና ተከላው በእነሱም በይፋ ቢነግሩን ምንም ጥርት እንትናለን። ስለዚህ እኛ አሁን የምንለው ነገርና መንግስትን የምንወቅሰው የአማራ ክልል መንግስት አለ ትክክለኛ ለአማራ ክልል የቆመና ለዛ አገልግሎ የገባ ከሆነ እኛ የአንሳን የኦሮሚያ ክልል መንግስትም እነሱ ጋር የምንቻቸው ነገር የለም። አንድ ያወጆብናል ፌዴራል መንግስቱም በእኛ ላይ እንዲያወጀ እየተረገም ያለ ነው። አሁን የአማራ ክልል መንግስት ስለ አማራ ስለ ኢትዮጵያዊነት ሲል ያንሳን ይህን ተማሰኑልን። አሁንም ወገኖቻችን እያለቁ ነው። አሁንም እየታረዱ ነው። አሁንም ዛሬ የሚመጡብንም እንዲ አናቅም። አሁንም ራሱ በዘው አቤ ደንጎሮ አሁን በተገልባጅ ደግሞ በማነው ባልቀበሌ ላይ አሁን እንገባለን እየተባለ የውባንቹ አሁን በርዶ አለ ጊዜው ጨፍጭፈው ነው ወደ ጫካ የገቡ። የውባንቹ አሁን ሲታኮስ ተታኩሰው ጨርሰው በቃ አሁን ወደ ጫካ ገብተዋል። ተከታትሏቸው ሚኒሾች ቢገቡም ሊያገኟቸው አልቻሉም። ተርቀት የመጡ ሚኒሾች ነበሩ፣ እነሱ ሊያገኟቸው አልቻሉም። አሁን ካምባይ አላቸው ተቡን እየተጠቁማ የመጣው ማለት ውባንች ጎራ ላይ ጫካ ውስጥ ጫካ ውስጥ ካምፕ አላቸው እና በተጨባጭም ያው መብራት ሁሉ ለሌሊት ሲታይ የቆየ መብራት ነበረ እና ካምፕ አላቸው ተብሎ አሁን ወደዛ አሁን ሚኒሻው ሂዶ ነበረ። ምንም ያገኘው ነገር የደንበበ በሰዓቱ ቦታቸውን ስለያዙ ማለት ነው። እና ስለዚህ አማራው አሁንም በተጨባጭ አሁን ከ200-250 የሚሆነው 20 ኪሎ ሜትር አቆራርጦ ወደ ቱልጋና የምትባለው ከተማ እየሄደ ይገኛል። እዚህም ላይ ደግሞ መንግስት አካልም ምንም ይረዳን አልቻለም። ጠዋትም ሁለት አይሱዙ መከላከያ መጣ ተባለ። የመጡም አይሱዙ እንኳን እነሱ የሆነ ተፈናቃዮች ሊሸኝም ወይም ሊንከባከባቸው አልቻለም ማለት ነው። ሊታደጋቸው ፈቃደኛ አልሆንም። በጥቅሉ በቃ ለራሱ ነው ቦታና ደጅን እየፈለገ ያለው። እንዲያውም ይሄ ከዚህ ከልዩ ኃይሉ ጋር በተያያዘ ብዙ የሚነሱ ነገሮች አሉ። በአንድ በኩል እኛ ከአቅማችን በላይ ከሆነ ውጡ፣ ስለሆነ ውጡ የሚሉ አሉ። ውስጥ ላይ ሆኖ ውጡ እያሉ እንደገና የሚያስፈራሩ ማለት ነው። ሌላውን እንዲጨንቀውና እንዲወጣ የሚያደርጉ አሉ የሚል ነገር ይነሳል። በሌላ በኩል ደግሞ እንደው በተጨማሪም ደግሞ ያው ሰዎችንም እንደዚሁ ይኸው
ማሳያዎች አሉ ተኩሶ እየገደሉ መሆኑን የሚያመለክቱ ብዙ ነገሮችን ለማስተዋል ይችላል ማለት ነው አይደለም ይዳ አያና ወራዳል ምስራቅ ወለጋ ዞን አሁን ደግሞ በሆሮ ጉድሮ ዞን አቢደንጎሮ ከተማ መሃል ከተማ ላይ በጠራራ ፀሐይ የፈጸሙት ነገር እሱንም እንዳብነት ማንሳት እንችላለን እናም በውጭ ያለው ያጠቃል ይጨፈጭፋል በውስጥ ያሉት ደግሞ የተለያየ ስጋት እንትኖችን ያመጡና ያጨናንቀዋሉ እንዲወጣ የማድረግ ሁኔታዎች አሉ የሚል ነገር ይነሳል በሌላ በኩል ደግሞ ሊወጡ ሲሉ ደግሞ መንገድ የመዝጋት ሁኔታ አትውጡ የሚል ፌስታላችሁን ብቻ ይዛችሁጡ እንጂ የሚል ነገር ደግሞ ይነሳል ይሄን ነገር ምን ማለት ይችላል እስኪ ይሆን ያለውን ነገር እንዴት ነው የምትገልጹት አጠቃላይ አዎ ዘላይ እኛ ያቸገረን ነገር አንድ ትልቁ እንቅፋትም ሀብት ንብረትም ሰውዬው በሰላም ጭኖን ለስንወጣ አይ እኛ የማኛ ዘንድ ያፈራችሁ ስለሆነ ተኛ ዘንድ ምንም ነገር 5 ሳንቲም ይዛችሁ መሪያት ትችሉ አሮጌ ልብሳችሁ በስተቀር ይሄንን አሁን በጣም ያስገፉና ያረገፉ ይታያሉ ማለት ነው። ሲከተል ደግሞ ሰው ደግሞ ዝም ሲል ደግሞ በቃ ምንድነው የምትቀመጣቱት እንዲህ እኮ እዚህ ከተማ ታች ተቀመጣችሁ እኮ የአማራ ክልል መሬት አይደለም ይሄ እኮ የኦሮሚያ ክልል መሬት ነው እንጂ አማራ ክልል መሬት አይደለም ታረጋላችሁ ይላሉ። ዝባይሮች ራሳቸው ባፋቸው እየተይዛቱብን ነው ያለው። ሲከተል ደግሞ እንደገና አሁንም ያው ህዝቡን ሆን ብሎ በቃ እሺ ብሎ ሊወጣ ሲፈልግ ደግሞ አያጥወጡም። የተምትወጡት ምን ተደርጋችሁ ምን ሆናችሁ ነው እዚህ አርሳችሁ ተባላችሁ በእኛ እንድትወጡ አንፈልግም በማለት መልሶ እንደገና ህዝቡን ወደ ኋላ ይገረግሩና ያፍኑታል። እንዲህ ብሎ የሚሄድ ይሆንም መንገድ ላይ መኪና ላይ መኪና በመኪና እንዲሄድ መንገድ እየዘጉ የአማራ መኪና እንኳን ችሎና ታችሎ ይዞት እንዲሄድ የአማራ መኪና በዚህ አካባቢ ተመጣ እንደሚቃጠል ዛቻና መሳሪያ እየደረሰብን በኦሮሞ መኪና ብቻ የተማለት የኦሮሞ መኪና 30 ብር ትራንስፖርት የነበረውን በመቶ ብር በሁለት መቶ ብር ነው እየቀጡን ያሉት ማለት ነው። እና በዚህ ላይ የኦሮሚያ ልዩ ኃይል 100% ስናሄድም እየተከላከለ ስንቀመጥ በዛቻና ማስፈራሪያ ከተም ደግሞ በተራራ ሳይ ወንድሞቻችን በጥይት እየደበደበ ይገኛል። ይሄም ደግሞ ለማስረጃ ብዙ ማስረጃዎች ነው ከዚህ በፊት ተሰጥቷቸዋል። አሁንም ገና ወዲህም እንደሚከተሉ እኛ ያያያቸው ያለው አሁን። ስለዚህ ኦሮሚያ ክልል መንግስት ምንም የሚያደርግልን ነገር የለውም። ተማስጨፍጨፍና ተማሳረዱ ውጪ የሚያደርግልን ነገር የለውም። ከዚህ በፊትም አውቶቻችን ታርደዋል፣ ጡታቸው ተቆርጧል። ነፍሰ ጡር እናቶቻችን አጥቃት እየተቀደዱ ማህፀን ጽንሳቸው ተወጥቶ ተጥሏል። ከዚህ በደ ተጠቃትና በሌል ሊደርስብን ስለማይችል አሁንም የአማራ ክልል መንግስት አለ ያንሳን ኦሮሚያ ክልል መንግስት ያስተፈጸመን ነው ፌደራል መንግስት እንዲያለቀ 100% ተማምነንበት። ከዚህ በኋላ ከነሱ ጋር ሽምግልና ድርድር የሚያስፈልገን ነገር ስለሌለ አሁን በተጨባጭ የታየ ነገር ስለሆነ የመከላከያ ቢመጣ በምን እንደሚሸነግሏቸውም በምን እንደሚያስተባብሏቸው አናውቅም። አልሆነ ቦታ ጉድጓድ እየገቡ ጥቃት ካበቃ በኋላ ህዝብ ከሞተ በኋላ እየደረሱልን ያሉት እንጂ ህዝብ ሳይሞት ጥቆማት እንሰጥም ወይም ማስረጃ ስናወቃና ስንሰጣቸው የታለ ማነው የት ነው በማለት ተቋማት ያደረሰን ሰው ያያያያያያያያያያያያያ ያደናገሩ ወደ ስርግት መሰር ላይ ነው ያሉት ራሱ እነሱ ራሳቸው ማለት። አሁን እስከ 7 ሰዓት ይመስለኛል እንግዲህ ንጋት 11 ሰዓት ተኩል ጀምሮ እስከ ቀኑ 7 ሰዓት ድረስ የሚገርመው ነገር በጉዳያ ቢላ የሚባለው ወረዳ ላይ በስላሴ ቤተክርስቲያን ላይ በተፈጸመው ጥቃት አንድም የደረሰ አካል የጸጥታ መዋቅር እንዳልተገኘ አረጋግጠናል ማለት ነው። እዛ ያሉት ተጎጂዎች ነው ይሄን ያረጋግጡልን። በዚህ በኩልስ ውባንች ላይ ዘግይተው ነው የደረሱት ወይስ አካባቢው ላይ ጭራሽ አልነበሩም ማለት ነው? ውባንች አግሪን ጎሮ ከዚህ በፊት መግባታቸው ይታወቃል። ተቀላቅለው ግን 100% እነሱ መሆናቸው እርግጠኛ ባይሆንም ከዚህ በፊት ገብተው ይኖራሉ። ግን አሁን የደረሱት ተኩሱን ማብቅቶ ጥቃት ተፈጽሞ ታበቃ በኋላ እንደገና የአካባቢ ተደውሎ የአካባቢ ርቀት ላይ የነበሩ ያው ሌሎች ሚኒሾች እንደገና ሲደርሱ ነው መከላከያዎች መጡ የተባለ። መከላከያዎች ምን ነው ራሱ እኔ 100% እንደሳቸው ብሎ መተማመን አይቻልም። ምክንያቱም ባይሱን የምጡት የነሱ ሬንጀር ለብሰው ሊሆን ይችላል በሚል በህዝቡም ስጋት እና ጥርጣሬ አጭሮበት ነው ያለው ማለት ነው። አሁንም አላመነም። በትክክል መለየትም አይቻልበት ሁኔታ እየተፈጠረ ነው ማለት ነው። አሁን ያኛው ታጥቆ በጫካ ሆኖ እየመጣ እየጨፈጨፈ እያረደ የሚሄደው አብሮ እዚህ መሃል ከተማ ላይ ያለውም ቢሆን የመመሳሰል ሁኔታ አለ ማለት ነው። የመመሳሰል እንዴ 100% ነው የመከላከያ ሬንጀር አላቸው። የአዲስ ተቀይሮ የመጣ የፌደራል ሬንጀር አላቸው። ፌደራል መጣ ይባልኛ በምን ልናውቀው አንችልም። ምክንያቱም ታርጌታቸው አንድ ሆኖብናል። ያው መከላከያውም ሸኔውም ልዩ ኃይሉም ፖሊሱም ሁሉም አንድ የተሬንጀር በመልበስ ሁሉም ይገለገሉበታል። ስለዚህ እኛ አማራው አሁን በዚህ ሁኔታ እየተሰቃየና እየተጎዳ እየታረደ እየተቆረጠ ያለ አሁን በዚህ ላይ ስንቅና ትጥቅ በማቀበሉ በኩልም አብሮ በጣም የሚተባበረው በስቷል። እንዲያውት ነገር ሁሉ ተስፋ አስቆራጭ ነው የሚሉ አሉ። ለምን እንደሆነ እንጃ እንግዲህ ያው ብዙ አመት ደግሞ ጥረው ግረው ያገኙትን ሀብት ንብረት በመዝረፍና በጎንም በመግደልም በማስገደልም ከሌን ብለው አትበለው ይያሉ መረጃ በመስጠትና በመከታተልም ብዙ አካላት በዚህ ውስጥ እየተሳተፉ ነው የሚል ነገር እንሰማለን። እንዴ ነው ከነዋሪውስ ያለው ሁኔታ እንዴት ነው ተመለከቱት? አኛ እንግዲህ አሁን እያየናችሁ ያለ ነው። ያው ከዚህ በፊትም ይሄ እንደታየው ለስንቅ ማማለሻ መደብላቸው አልታለ ተወረደ። ከዛ በቀጣ በተረፈ ደግሞ ባለሀብቶች ሆኑ
ያለው መዋጫ ወጣታሉ ከዛ በተሻለ ደግሞ ተዛ በማይችሉ ያማራው ንብረት በጫካሉን በሪውን ወይ ተፈየል እንደው ዘርፈው በመውሰድ ያው አርዶ አዘገይተው በመኪያታች መላቸው ይሄዳል። ከዛ በኋላ በደንብ ነው እየተንከባከባቸው በበቃ ምንም ችግር የለባቸውም ለነሱ ምክንያቱም ይጋፋቸው በመንግስት ነው ያለው ማለት ነው። ለሁሉም ይሁን ፖሊስም ይሁን ማንም ይሁን ይሄ ነገር እንዲህ ሀገር እናስቁም ብሎ አንድም የሚቆረቆር አካል ስለሌለ ለነሱ ነው 100% ይጋፉ። ይሄ ነገር ምንድነው ወንጀል አይደለም ብሎ ተናገረ በዛን ሰዓት ያው በሰዓቱ ስር ይጣብቀውም ይከተሉ ሞት ነው የሚጣብቀው ማለት ነው። እና ይሄን ያየ ህዝቡም ለመውጣትም አልቻለም ለመቀመጥም አልቻለም ያዛቻ አለብን ትንወጣ መንገድ እየተዘጋብን ነው አሁን ዛሬ ላይ የሚያለው ነገር ያያያችሁት ነው እንግዲህ እኛ ተዚህ በላ አቅማችንም ልጆቻችን ተጎርቶ ነው ያለው ወገኖቻችን እየተጨፈጨፉ ነው ወንድሞቻችን እየተፈቃዩ ነው ልጆቻችን ታርደዋል አውቶቻችን ታርደዋል እዚህ በላይ ምን ሆነው ነገር የለም አሁንም ዛሬም በቃ አሁን እንግዲህ ዛሬ አሁን በቃ አቃኑ ነጋ ተጨፈጨፈና አሁን እንግዲህ መሻውን ስጋት ከባድ ስጋት እየመጣብን ነው ማለት ነው። ከባድ ስጋት እየመጣ አሁን ሲመሽ እንግዲህ የመከራከያ ተጉላውን ያለውን እንግዲህ ማታ ሲመሽ ሊቀየር ይችላል እኛ እናውቀው ቀየሩብን ስለሚችሉ ስለዚህ አሁን ህዝቡን ምን ላይና እንዴት ሆኖ እንደሚያደርግና አናውቅም በቃ በጣም አሁን እየፈራን ያለ ነው ማለት በጫካው ደቀው ሁሉ ራሱ ገና ማንንም ተልጁ ጋር ማንንም ተናውት ማንንም ተባለቤት መገናኘት አልቻለም አሁን ራሱ ማለት በጣም ተፈራርቶ በፍለጋ ላይ በጫካ እንደተበተነ ነው ያቀረው። እሺ በጣም እናመሰግናለን እንግዲህ እግዚአብሔር ይስጥልን እናደርሳለን ሰላም ሁኑ። እሺ በጣም አመሰግናለሁ። እሺ ቻው።